የሮኬት ጥቃቶች እንዲፈጸሙ በማድረግ የሽብር ወንጀል ፈጽሟል። የሮኬት ጥቃቶች ሲፈጸሙ ዝም ብሎ ወታደራዊ ትዕዛዝ ብቻ አይደለም፣ የስራ አስፈጻሚ ኮሚቴ ተሰብስቦ ይወስን ነበር። ባህር ዳር ላይ፣ ጎንደር ላይ፣ ኤርትራ ላይ ጥቃቶች ሮኬቶቹ እንዲፈጸሙ ትዕዛዝ ሲሰጠው ዝም ብሎ በደንብ በስራ አስፈጻሚ ኮሚቴ ውይይት ተደርጎበት የተፈጸመ ነው። የሽብር ወንጀል ተፈጽሟል። በወዳጅ ሀገር ላይ ወንጀል ተፈጽሟል። ህጋችን በወዳጅ ሀገር ላይ ወንጀል መፈጸምን ወንጀል አድርጎ ደንግጎታል። መቼስ ፀሐይ ሞቀው ሁሉም የሚያውቀው ደግሞ ለፌዴራል መንግስቱ ብቻ የተሰጠውን ስልጣን በመጋፋት ህገ መንግስታዊ ስርዓትን በማፍረስ ምርጫ አድርጓል። ታውቁታላችሁ። እዛ ውስጥ በደንብ በተደጋጋሚ ጊዜ ሲነሳ ስለነበረም ነው በምርመራ ውጤት ይህ ማንም የተለየ የመርማሪነት ሙያ ሳያስፈልገው የሚያውቀው ጉዳይም ስለነበረ የምርጫ አዋጅ በማውጣት የምርጫ ቦርድ በማቋቋም ምርጫን አስፈጽሟል ይሄ ቡድን። ስለዚህ ለውጡን ተከትሎ አጥቻለሁ ወደሚለው ስልጣን ለመመለስ የተለያዩ ዝግጅቶችን በማድረግ በርካታ ወንጀሎች መፈጸሙ በምርመራ ሂደታችን አረጋግጠናል። ሁለት ሶስት ነገሮችን አንስቼ አበቃለሁ። አንደኛ አሁን እየመረመርን ያለ ነው ቲፒኤልኤፍ በመንግስት ስልጣን ላይ በነበረበት ጊዜ የፈጸመውን ወንጀሎች በሙሉ አይደለም አሁን ሪፖርት እያደረግንላቸው ያለው። 27 ዓመት የፌዴራል መንግስቱን በዋነኝነት ሲመራ ነበረ። ቁልፍ ስልጣን ቦታዎች ነበሩት። 2 ዓመት ከምናምን ክልሉ ላይ ስልጣን ነበረው። በዚህ ጊዜ ውስጥ የተፈጸሙ በርካታ ወንጀሎች አሉ። ሁለተኛ እናንተም እንደምታውቁት በተለያየ መረጃም ለህዝቡም እየተገለጸ እንዳለው ይህን ወንጀል በበላይነት ሲያቀናብሩ ብዙዎቹ ተደምስሷል። እድሜ ለመከላከያ ሰራዊታችን፣ ለጸጥታ ኃይላችን ውጤቶች ተገኝተዋል። ነገር ግን ምርመራችን እየቀጠልን ነው። ምርመራችን ሁለት ሶስት ግቦች አሉት። አንዱ በወንጀል ድርጊቱ ላይ የተፈጸሙ በዚህ ህግ ማስከበር ሂደት ውስጥ እጃቸው የሚያዝ ሰዎችን በፍርድ አደባባይ በመሞገት እነሱም የመከላከል መብታቸው ተጠብቆ ውሳኔ የሚያገኙበትን መንገድ ማመቻቸት ነው። ስለዚህ ቅድም ያልነው 124 ሰዎችን ተቆጣጥረናል ስንል እነዚህ 124 ሰዎች በጥፋታቸው ልክ ክስ ይቀርብባቸዋል። በነጻ ፍርድ ቤት የመከላከል መብታቸው ተጠብቆ መጨረሻ ላይ ፍርድ ቤቱ የሚሰጠው ውሳኔ ይወስናል። እንደ ፌዴራል ፖሊስ እና ጠቅላይ አቃቢ ህግ እኛም መርምረን ከፊል የዳኝነት ስልጣን ልትሉት በምትችሉት ኳዛ ጁዲሻል ጁሪስዲክሽን ሊባል ይችላል። ምክንያቱም ጥፋት ፈጽሟል አልፈጽሞ የሚለውን አይተን ክስ እንመሰረታለን። ስለዚህ እኛ ጥፋተኛ ልናስበላቸው ክስ ነው ይዘን የምንሄደው ማለት ነው። ንጹህ ከሆኑ እዚሁ እናስቀራለን። በሰሜኑ የሀገራችን ክፍል በቲፒኤልኤፍ አመራሮች የተፈጸሙ ወንጀሎችን የሚመረምር ግብረ ኃይል እንዲቋቋም ስላደረግን ይሄ ግብረ ኃይል ላለፉት 27 ዓመት ስልጣን ላይ በነበረበት ጊዜ ይሄ ቡድን የፈጸመውን ወንጀል የሚመረምርበት ይሄ ቡድን የዘረፈውን ሀብት በተቻለ መጠን ለሀገር የሚያስመልስበት ሁኔታ እንዲኖር የማድረግ ስራ እንሰራለን። ስለዚህ የምርመራ ስራ መስራታችን እንደጠበቀ ሆኖ በዋነኝነት አንዱ ትልቁ ለህዝባችን መግለጽ አለብን ብለን ያሰብነው ክስ መስርተን በቃ ጥቅምት 24 የነበረ የተፈጸመው ነከለ ይህንን ያደረጉት ብለን የምንተወው ሳይሆን በስልጣን ላይ በነበሩበት ጊዜም ከስልጣን ከገለል ካሉ በኋላም በራሳቸውም ፍላጎት ጭምር ወደ ሰሜኑ ሄደው ከተሰባሰቡ በኋላ ሲፈጽሟቸው የነበሩትን ዘርፈ ብዙ ወንጀሎች አንድ በአንድ የመመርመር የሚጠየቅ ሰው ካለ የመጠየቅ የሚጠየቅ ሰው እንኳን በህይወት የማይኖር ቢሆን ቅድም እንዳልኩት ለታሪክ ማስቀመጥ፣ ወንጀል ደግሞ አትራፊ መሆን ስለሌለበት በዚህ ሂደት ውስጥ የተመዘበሩ ሀብቶች በቤተሰቦቻቸው በተለያዩ ቡድኖች ያስቀምጧቸውን ሀብቶች ማስመለስ አለብን ብለን ነው እየሰራን ያለ ነው። ሌላው በዚህ መግለጫ ላይ በዋነኝነት ቢነሳ ጥሩ ነው ብለን ያሰብ ነው ጎን ለጎንም ተያያዥነት ያለው ቀብሮ የተጀመረው ማይካር ላይ የተፈጸመው ብሔርን መሰረት ያደረገው ጭፍጨፋ ነው። ማይካድራ ላይ መሰረት ያደረገው ብሔርን መሰረት ያደረገው ጭፍጨፋ ጥቅምት 30 2013 ዓ.ም የተፈጸመ ወንጀል ነው። በምርመራ ሂደታችን ዝግጅቱ ጥቅምት 14 ቀን 2013 ዓ.ም መጀመሩን በማስረጃ አረጋግጠናል። ጥቅምት 14 ቀን 2013 ዓ.ም ጀምሮ በተለምዶ ሳምሪ እየተባለ ከሚጠራ አካባቢ የሚኖሩ ወጣት የትግርኛ ተናጋሪዎች የከተማችሁን ጸጥታ ታስከብራላችሁ በሚል ሰበብ የተለያዩ የሰለታም የሆኑ መሳሪያዎች ገጀራ፣ ቢላ፣ ዱላ፣ ፈራድ የመሳሰሉት እንዲይዙ ተደርጎ ቢጫ ልብስ
ለብሰው ጸጥታ የሚያስከብሩ ተብሎ መመልመላቸው እነዚህ ወጣቶች በተለያዩ ቀጠኖች አዳራሽ የምግብ አቅርቦት ይደረግላቸው የነበረ መሆኑን ከጥቅምት 26 ቀን ጀምሮ ደግሞ የነዚህ ወጣቶች አድራጎት እየሰፋ አንደኛ በተለምዶ እነሱ ሳሉግ ይያሉ የሚጠሯቸው የአማራ ተወላጆች የሚበዙባቸውና ከአማራ ተወላጅም ደግሞ የቀን ሰራተኞች ለተለያየ ስራ አዛ ይሄዱ የቀን ሰራተኞች የሚበዙባቸው አካባቢ ይሄዱ ጥቅምት 24 እንደምታውቁት እነሱ ጥቃት ፈጽመዋል መከላከያ ሰራዊቱ ላይ መከላከያ ሰራዊቱ በመጀመሪያ ቀናቶች ራሱን የመከላከል ራሱን የማደራጀት ስራ ላይ ነበረው ኔትወርክ አቋርጧል ነገር ግን የሱዳን ሲም ካርድን በመጠቀም ለመከላከያ ሰራዊቱ ጥቆማ እየሰጣችሁ ነው የሚል ሰበብ በመያዝ ቤት ለቤት እየዞሩ ፍተሻ ሲያደርጉ የነበረ መሆኑን በፍተሻው ሂደት ሲም ካርድ አግኝተናል ሲሉ ሲም ካርድ የሚወስዱ መታወቂያ እያዩ ማን የአማራ ተወላጅ ነው የሚገኘው የሚለውን ሲለዩ የነበረ መሆኑን ምርመራ ሂደታችን አሳይቷል። በተለይ ጥቅምት 27 28 29 ደግሞ በፖሊስ ተቋማት ጭምር ውስጥ ለወራት ተቀምጦ የነበሩ ገጀራዎች ለነዚሁ ኃይል ወጥቶ ሲታደል የነበረ መሆኑን በሂደቱ የከተማው ከንቲባ የጸጥታው ኃይል ኃላፊ የከተማ ፖሊስ አዛዥ ጭምር ይሳተፉ የነበረ መሆኑን ድርጊቱ በተለይ መሳራው ከከብ ሲደረግ ሲከፋፈል የነበረ መሆኑን ከዚህ ከጥቅምት 14 ካልኳችሁ ቀን በፊት በዛ ከተማ ውስጥ እነዚህ ስራታ መሳሪያዎችን ይዞ መሄድ የሚያሳስር የሚያስቀጣ ተግባር የነበረ መሆኑን በሽፋን የተጠቀሙት ሚሊሻውና ልዩ ኃይሉ ወደ ጦሩ ስለመሄድ መሳሪያ ስለሌለ የከተማውን ሰላም ተስከብሩት በዚህ ነው በሚሊሻፋን ነው ለመጠቀም ሙከራ የተደረገው በመርመራ ሂደቱ ውስጥ ተረጋግጧል። ጥቅምት 30 ቀን ከ5 ሰዓት እስከ 8 ሰዓት ቤት ለቤት እየዞሩ ከቤት እንዳትወጡ ይያሉ የአማራ ተወላጆች ላይ በር እየዘጉ ሲሄዱ የነበረ መሆኑን ከ8 ሰዓት አንዳንድ ምስክሮች ከ10 ሰዓት ጀምሮ ይሉታል አማራ ሀድጊ አማራ ህያ አማራ መገደል መጥፋት አለበት በሚል ቤት ለቤት እየዞሩ የአማራ ተወላጆችን ሲጨፈጭፉ ማምሸታቸውን ከምሽቱ 3 ሰዓት በኋላ በሶስት አቅጣጫ በትራክተሮች የሟቾችን አስከሬን ከከተማ አውጥቶ ውጪ መጣላቸውን በመርመራ ሂደታችን አረጋግጠናል። በሂደቱ 245 ምስክሮችን ቃል ተቀብለናል። በወንጀሉ ላይ በማይካድራ ከተማ ብቻ የተሳተፉ 279 አካባቢ ሰዎች መኖራቸውን በስም ለይተናል። አዳጋች ያደረገው ነገር የወንጀሉ ሰለባዎች በአብዛኛዎቹ የቀን ሰራተኞች ናቸው የነበሩት። ማን ነው የሞተው የሚለውን በስም እያንዳንዱ ለመለየት አስቸጋሪ ሁኔታዎች ናቸው የነበሩት። 279 ሰዎች መሳተፋቸውን ያረጋገጥን ቢሆንም በቁጥጥር ሲያወራ ያልናቸው በጣም ትንሽ ወደ 36 አካባቢ ሰዎች ናቸው። ሌሎቹ በአብዛኛው በስደተኛ ነተስም ወደ ሱዳን መሰደዳቸውን ይሄንንም ደግሞ በወቅቱ እስከ ሱዳን ድረስ አብሮ ተሰደው ከነበሩ ወጥቶ ከነበሩ ሰዎች ምስክርነት ለማረጋገጥ ይችላል። ስለዚህ በሱዳን ካምፕ በማይካድራ ጭፍጨፋ የፈጸሙ ሰዎች ናቸው ያለው ሲባል ያለ ማስረጃ አይደለም። በማስረጃ አብሮ ተጉዞ ከነበሩ ሰዎችም ጭምር የተረጋገጠ መሆኑን ለማንሳት ነው የምወከለው። በሂደቱ በጤና ሚኒስቴር በኩል ከቅዱስ ጳውሎስ ሆስፒታል 14 በዘርፉ የሰለጠኑ ዶክተሮች 6 አጋዦቻቸውና 3 ተሽከርካሪዎች በአጠቃላይ 23 ባለሙያዎች መድበውልናል። ለአንድ ወር አካባቢ በቦታው በመገኘት የጅምላ መቃብሮቹን በመክፈት ያስከሬን ቆጠራም እንደገና ደግሞ የሞታቸውን ምክንያት የመመርመር ስራ ተሰርቷል። ሂደቱ አስከሬኑ ጉርጓዱ ሲከፈር በቪዲዮ እየተቀረጸ ቆጠራውም ሲደረግ አንተ ሆኗል። ያ ብቻ አይደለም ያንዳንዱ አስከሬን በክብር ደሞ ለብቻው እንዲያርፍ ተደርጓል። በሂደቱ ማለት ነው የሐኪሞቹ ሪፖርት በጽሁፍ ስላልደረሰን የመጨረሻ ቁጥሩ ይሄንን ያህል ነው የሞታቸው ምክንያት ይሄንን ያህል ያሉት ኦፊሻሊ እነሱ ሲያመጡት ማድረግ ጥሩ ሊሆን ይችላል። ነገር ግን አንድ መረዳት ያለብን ነገር የቀብር አስፈጻሚዎችና በአካባቢ የነበሩ ሰዎች ሞቷል ያሏቸው ቁጥሮችና አክቹአሊ መሬት ወርደን የመርመረን ያገኘነው ቁጥር ይለያያል። ምክንያቶች አሉት። ጥሩነቱ ለምርመራ ቡድኑ ለኛ መጀመሪያ ምስክርነታቸውን የሰጡ የቀብር አስፈጻሚዎች ለሰባይ መፍት ኮሚሽንም ጭምር በሪፖርቱ ሲያስቀምጥ እንደነበረው
የቁጥሩን በተመለከተ መረጃ የሰጡ ሰዎች ባሉበት ነው መቃብሮቹንም ስንከፍተ የነበረው። በአቡነ አረጋዊ ቤተክርስቲያን 87 ጉርጓዶች ተከፍቷል። በዛ ግቢ ውስጥ ያረፉ መስጊድ 2 6 የጅምላ ጉርጓዶች እና 24 በርሻ ቦታዎች የሚገኙ ጉርጓዶች ተከፍቷል። በተለያየ ቦታ ማለት ነው። ከነዚህ ውስጥ ሁለቱ በቤተክርስቲያን ውስጥ የከፈትናቸው ጉርጓዶች በተፈጥሮ ሞት የሞቱ ግንኙነት የሌላቸው መሆኑን ወዲያው ተረጋግጧል። በአጋጣሚ በአንድ መስመር ስለተቀመጠ ነው። ስለዚህ 85 ጉርጓዶች በቤተክርስቲያን ግቢ ውስጥ 2 በመስጊድ 6 የጅምላ መቃብርና 24 በተበታተነ እርሻ ቦታ የሚገኙ በአጠቃላይ 117 ጉርጓዶች ውስጥ በዚህ ጥቃት ሞቶ ተቀብሮ የነበሩ ሰዎችን በማውጣት ምርመራ ስራ ለመስራት ተሞክሯል። በአጠቃላይ በማይካድራ ጭፍጨፋ ላይ የሚሊሻው አባላት፣ የፖሊስ አባላት፣ የክልሉ ልዩ ኃይል ልብስ የለበሱ ሰዎች ልዩ ኃይል ናቸው አይደለም የሚሉ ገና ምርመራ ሂደታችን የምናጣራው ስለሆነ ነው ይህንን ማነሳው። በደንብ ማስቀምጠው የትግራይ ተወላጆች መሳተፋቸውንና የዚህ ጥቃት ሰለባም የአማራ ተወላጆች በአብዛኛው 98.9% አካባቢ መሆናቸውን አረጋግጠናል። ምክንያቱም ብሔር እየተጠየቀ መታወቂያም እየታየ ሌላ ብሔር ነኝ ብሎ ማስረዳት የቻለ ይታለፍ ስለነበረ ይህንን የምናነሳው። በእርግጥ በአንጻሩ እነዚሁ ገዳዮች ደግሞ የሚያውቋቸውን የአማራ ተወላጆች አንተ ሽሽ አንተንማ የሚል ነገር እያሉ ያልፋሉ። የከተማ ተወላጅ የሆኑ አብሯቸው የበሉ የጠጡትን አይነኩም ነበር አንዳንድ ቦታ ላይ። አንዳንዱን ይዘውም ተሰደዋል ከእኛ ጋር ሂዱ ተብሎ። አንዳንዶቹን ራሳቸውም ትቷል። ሌላ ቦታ በተደጋጋሚ ጊዜ ሲቀመጥ እንደነበረው የትግራይ ተወላጅ የሆኑ ሰዎች ደግሞ ቤቶቻቸው ውስጥ ብዙ ሰዎችን እንዲጠለሉ አድርጓል። ግድያው በአብዛኛው ቅድም ባልኩት በዱላ፣ በገጀራ፣ በቢላ፣ በፈራድ የተፈጸመ ሲሆን አንዳንድ ለማምለጥ ይሞክሩ የነበሩትን ደግሞ የሚሊሻውና የልዩ ኃይል ልብስ የለበሱ ሰዎች ተኩሶ ሲገድሉ የነበረ መሆኑን በማስረጃ አረጋግጠናል። ቅድም እንዳልኩት ገና ኦፊሻሊ ሪፖርቱ ባይመጣልንም አንዳንድ ሰዎች የሕክምና ቡድኑም ሲመረምሩ ጥይት የተገኘባቸው ሰዎች ጭምር አሉ ማለት ነው። ወንዶች ላይ ብቻ ነው ትኩረት የነበረው። ግድያው የተፈጸመው በወንዶች ላይ ብቻ ነው። ይሄ በማይከር ላይ ነበረው። የውጭ ግንኙነት በተመለከተ ይህ ኃይል ቀደም ብሎ ራሱን እንደ ዲፋክቶ ለማየት ያደረገው እንቅስቃሴ እንደተጠበቀ ሆኖ ለተለያዩ ዓለም ሀገራት መሪዎች በህገወጡ ቡድን መሪ በዶክተር ደብረ ጽዮን ስም ፊርማ ተጽፎ ደብዳቤ ተልኳል። ይሄ ህገ መንግስታዊ እንትንም ፍቃድ የለውም፣ ስልጣኑም አይደለም። ከውጭ ሀገራት ጋር የሚገናኘው ውጭ ጉዳይ ሚኒስቴር ነው እንደሚታወቀው። ከዚህ አንጻር ለትራምፕ ጨምሮ ለዩኤን ሴኩሪቲ ካውንስል፣ ለአፍሪካ ህብረት እና ለሌሎች አምባሳደሮች እና ሌሎች ኢንተርናሽናል ኮሚኒቲ ደብዳቤ አዘጋጅተው የጻፉበትም ራሱ አንዱ የሶቨርኒስ የሆነውን የኢትዮጵያን መንግስት የሉዓላ ሉዓላዊነትን የሚገዳደር ስራ ለመስራት እንዳሰቡት ለማከናወን ይሄንን የሚያስፈጽም አዲስ አበባ ላይ አንድ የቀድሞ ምክትል ርዕሰ መስተዳድር አዲስ አለም ባሌማ በኩል ከአፍሪካ ህብረት አምባሳደሮች፣ መሪዎች፣ ከተለያዩ ዲፕሎማቲክ ኮሚኒቲ፣ የተለያዩ ሚሽን ያላቸው አካላት፣ ከውጭና ከውስጥ አገር ጸረ ሰላም የሚባሉ ኃይሎች ኦነግ ሸኔን ጨምሮ ግንኙነት እዚህ በአዲስ አበባ እያደረገ ኦን ዴይሊ ቤዝ ሪፖርቱን ደብረ ጽዮንና ለና ኢንተለጀንስ የሚመራው ለጌታቸው አንዳንዴ ደግሞ ለስዩም መስፍን ሪፖርት እንደሚያቀርብ ማስረጃዎች አረጋግጠናል። ይሄ በአንድ ሀገር ሉዓላዊነት ላይ ራሱን የቻለ ሌጂቲሜት ገቨርንመንት አለ። ገቨርንመንቱ ከውጭ ሀገራት ጋር የሚያደርገው ግንኙነት ምን አይነት ፕሮቶኮል አለው የሚለው በሀገር ውስጥ የተደነገገ የተቀመጠ አሰራር አለ። ይህንን አሰራር ወደ ጎን ትተው ራሳቸውን እንደ አንድ ነፃ ሀገር ለማስመሰል የተለያዩ ዓለም ሀገራት መሪዎች ለአውሮፓ ዩኒየን፣ ለፈረንሳይ ብዙ ናቸው የተጻፉ ደብዳቤዎች በማስረጃ ተገኝተዋል። ሁለተኛው ባንኮችን በርካታ ሚሊየን
ይሄ ለምርመራው የሚያደናቅፍ ካልሆነ በስተቀር ቅድም አቶ ፍቃዱ እንዳነሳው አንድ ሰው ማውጣት የሚገባው በላይ ብቻ ሳይሆን ኤክሰስ በጣም በመቶ ሚሊዮኖች የሚቆጠር ገንዘብ በባንኮች እንዲወጣ ተደርጎ በህገ ወጡ የትግራይ ፋይናንስ ቢሮ ኃላፊ አካውንትና በነሱ ቢሮ ስር ተረካቢ ተመድቦ ከንግድ ባንክ ወርቅና ከፍተኛ መጠን ያለው ገንዘብ ለማውጣት ለዚህ ጦርነት ዝግጅት ለማድረግ ራሳቸውን የተንቀሳቀሱበት ሁኔታ አለ። ይሄ ከምክትል ሰመስተዳድሩ ዶክተር ተከስተ የፈረመበት ደብዳቤ አብርሃም ተከስተ የፈረመበት ደብዳቤ የወጣውና የተላለፈበት ከዚህ ፊት በመከገር መከላከያ ሰራዊት እርምጃ የተወሰደበት የፋይናንስ ቢሮ ኃላፊ የቀድሞ የደህንነት ኃላፊ ጌታቸው አሰፋ ወንድም ዳንኤል አሰፋ እንዲረከብ ቡድኖች ልኮ የተረከበበት ፈርመው ያወጡ ሰዎች ምስክርነት እና ለነሱ ገቢ ያደረጉበትና ገንዘቡ ቅድም ወደ ተጠቀሱት 8 ግንባሮች እንደ ተጓጓዘ እና ሌሎቹ ደግሞ ተሸሽገው ካሉበት ቦታ በተለያየ አካላት ተቆባ የመቆጣጠር የመከላከያ ሰራዊት ያደረገው እንቅስቃሴ እዚህ ላይ መነሳት ተገቢ ነው። ይሄ ጁንታ ቡድን አገሪቷን ወዴት ሊወስዳት እንዳሰበ የሚያሳይ ዝርዝር የዝግጅት ምዕራፍ የትግበራ ምዕራፍና ማጠቃለያው ደግሞ በሶስት ወር መጨረሻ 4 ኪሎ ለመግባት ከውጭ ሀገራትም ያለው ግንኙነት በተለይ ዲያስፖራ አክራሪ ዲያስፖራ የቲፒኤልኤፍ በከፍተኛ ብር በኤፈርት በሚባሉ ድርጅቶች ስፖንሰር የተደረገ ሎቢ ግሩፕ ሴናተሮች የተለያየ ውጭ ጋዜጠኞች ጭምር በመቀጠር ከፍተኛ እንቅስቃሴ ነው እየተደረገው። የተቀናጀ ነው ስራው የተናጠል ስራ አይደለም። ቢኮዝ ባለፉት 2 አመት የኃይል ከስልጣን ከተወገደበትና ራሱን ወደ ትግራይ ሰብስቦ ከተቀመጠበት ጊዜ ጀምሮ ሲሰራ የነበረው ህግና ስርዓቱን ሀገረ መንግስቱን በማፍረስ ወደ እንደዚህ አይነት ክራይሲስ ለማምጣት የታሰበ ስራ እንደነበረ እዛ ላይ ሞር ሃይላይት ለመጨመር ነው። ሁለተኛ ማይካድራ ቅድም አቶ ፍቃዱ በዝርዝር አብራርቶታል። ማይካድራ በኢንተርናሽናል አደረጃጀትም ይሁን በእኛ ያገር የወንጀለኛ መቅጫ ህግ ስታንዳርድ መሰረት ጭፍጫ ለማቀፍ የጭፍጨፋ የጆኖሳይድን ያሟላል አያሟላም የሚለው ለህግ ክፍት አድርገን ይሄንን ግን በስታንዳርድ በተደራጀ መንገድ ከጭፍጨፋው 15 እና 20 ቀን በፊት ኬላዎች ሁሉ ዙሪያው ተዘግተው ማንንም ሰው መንቀሳቀስ አይችልም መውጣት መግባት የማይችልበት ሰው በቤቱ እንዲሆን በተለያየ ድምጽ ማጉያ ጭምር በመጠቀም በመለፈፍ ከቤት እንዳይወጣ ማድረግ በየቤቱ ይሄዱ ወደ 3 መኖሪያ ቤት ሰው ያለበት አንድ መኖሪያ ቤት አቃጥለዋል። ከአማራ ክልል በአብዛኛው ይሄዱ የተወሰኑ ደግሞ ከሌላ አካባቢ የተቀላቀሉ ለንጀራ ይሄዱ ሰዎች ጭምር የተወሰኑ ደግሞ እዛ አካባቢ መረጃ ይሰጣሉ ብለው የጠረጠሯቸው ቆየት ያሉ የኖሩ ሰዎችም ጨምረው ጭፍጨፋ አድርጓል። ሂደቱ በቦታውም በተገኝተን ባየነው ልክ ለሰው ልጅ የሚከብድ የሚዘገንን ስራ ነው የተፈጸመው። ቤኒሻንጉልም በዚህ መንገድ ነው ሲፈጸም የነበረው። በአጠቃላይ ሁለቱ ነገር ላይ ሞራን ላንሳንጂ ጥቅምት 24 ከለይቶ 5 ሰዓት የተጀመረው ጥቃት በዛ ሰዓት የተፈጸመ ሳይሆን ታቅዶ ታስቦ በርካታ ነገሮች የመንገዶች በርካታ ድልድዮች ፈርሰዋል። በሮኬት ጥቃት የተፈጸመባቸው የባህር ዳርም የጎንደር ኤርፖርቶች ከጥቅም ውጭ ሆነዋል። የመሰረተ ልማት ቴሌኮሙኒኬሽን ከጥቅም ውጭ እንዲሆን ተደርጓል። ከ800 በላይ ተሽከርካሪዎች ከከተማው ተዘርፈው ጁንታው ቡድን እና የሱ ግብረአበሮች ለሚፈልጉት አላማ ለማስፈጸሚያ ወስደዋቸዋል። በርካታ ወይኒ ቤቶች ከ10000 በላይ ታሳሪ አምጥተው ፈተው መቀሌ ከተማው በትነዋቸዋል። ግማሹንም ታጥቀው ከነሱ ጋር እንደሄድ አድርገዋል። ምናልባት ወክለዋለው እቆምለታለው ለሚለው ህዝብ እንኳን ቅንጣት ያል ደንታ የሌለው ቡድን መሆኑን የምታዩበት ነው። 13000 ያ ብቻ አይደለም። የሰራዊት ዝግጅት ሲያደርግ ማረቢያ ቤቶች ውስጥ ከጎኑ ሆኖ ቆሞ የሚዋጉ ሰዎችን ይመለመል ነበር። እስረኛም ለጦር የሚመለመል ቡድን ነው የነበረው።
በምርመራ ሂደቱ የተረጋገጠው ማለት ነው። እና አስከፊ ነገር ነው የነበረው። ባይ ዘ ወይ 3 ወር የምንለው በምርመራ ሂደቱ በጣም ከሚያስገርማችሁ ቲፒኤልኤፍ 4 ኪሎን ሲቆጣጠር ከሩቅ ሆኖ ሴሌብሬት ከማድረግ ብሎ ከውጭ የመጡ ሰዎች ነበሩ። እዚህ ሀገር ውስጥ ሆኖ አብሮ ድሉን ለማድመቅ አብሮ ድሉን ለመቋደስ የተዘጋጁ ሰዎች ነበሩና ዝግጅቱ እንትኑም ከልክ ነው ያለፈ። ከዛ ውጪ እንደምታውቁት ከላውጡ በፊት በተለያዩ ቦታዎች የህዝብ እንቅስቃሴዎች ነበሩ፣ ህዝባዊ እንቢተኞች ነበሩ። ያንኑ የሚመስል ያንኑ ደግሞ የሚያኮላሽ እጅግ ዘግናኝ የሰብአዊ መብት ጥሰቶች ነበሩ። ስለዚህ አላቀረብነውም እንጂ እዚህ በኦሮሚያ በአማራ ክልል ሲፈጸሙ የነበሩትን በተለይ በኦሮሚያ ያሉትን ብዙዎች ሄደንበታል እናሳውቃለን ለህዝቡ። የሚንጠይቁ ሰዎች አሁን ዛሬ ላይ ኖሩት ተደምስሶ ሊሆን ይችላል ይህን ስራ የመሩ ሰዎች። ነገር ግን ይሄ ለውጥ በማምጣት ሂደት ምን ያህል ሰው ምን ያህል ወጣት አተን ነበር የሚለውንም ጭምር ማሳየቱ ይጠቅማል በሚል ነው የተጀመረው።